ተከታዩ ጉዳይ ቲጂ ጋር አለ። አንድ አስገራሚ ጉዳይ ያነበበሽ ነበር ቲጂ ለአድማጮቻችን አካፊያቸው። እሺ ሲስ፣ ይሄ ታሪክ የተከሰተው እንግዲህ በፈረንጆቹ 1963 ነው። ይህች ሴት አኒ ሻፒየር ትባላለች። በወቅቱ በቴሌቪዥን ወይም ደግሞ ቤቷ ውስጥ ሆና በቴሌቪዥን የሚከታተለውን በወቅቱ የአሜሪካ ፕሬዚዳንት የነበሩትን ፕሮግራም እየተከታተለች ነበር፣ ራሷን ስትስት ማለት ነው። ከዛ በኋላ በጊዜው የ50 ዓመት ሰው ነበረች። ራሷን ሳተች ዘኔ? አዎ፣ የ50 ዓመት ሴት ሆና ቴሌቪዥን እየተመለከተች ነበር ድንገት ራሷን የሳተችው። ከዛ በ1963 ማለት ነው። ከዚያ በ1992 የ79 ዓመት ሆና ነው ራሷን ከሳተችበት የነቃችው ማለት ነው። ልክ ራሷን በሳተችበት ጊዜ ባለቤቷ ከስራ ወደ ቤት ይገባሉ። ከዛም ባለሚስታቸውን አና ሻፒየርን ራሷን ስታ ያገኟታል። በጣም በድንጋጤ ወዲያ ወደ ሕክምና ይወስዷታል። ነገር ግን ምክንያቱ ሳይታወቅ ለዚህን ያህል ጊዜያት ራሷን እንደ ሳተች ትቆያለች ማለት ነው። በዚህ ሁሉ ጊዜያት እኚህ ሰው ስትነቃ 81 ዓመት የሆናቸው እኚሁ ሰው ካጠገቧ አልተለዩም ነበረ። እሷ ራሷን በሳተችበት ጊዜ እየተከታተለች የነበረው ፕሮግራም የዩናይትድ ስቴትስ ፕሮግራም፣ የዩናይትድ ስቴትስ ፕሬዚዳንት የሆኑት ጆን ኤፍ ኬኔዲ የተገደሉበት ወይም አሳሲኔት የተደረጉበትን ፕሮግራም ነበር እና በቃ ብዙዎች የሚያስቡት በጣም ተወዳቸው ስለነበር ከዛ ጋር በተያያዘ ሊሆን ይችላል ብለው ነበር የሚያስቡት። ይሁን እንጂ ለ30 ዓመታት ራሷን ስታ ከቆየች በኋላ ልትነቃ ችላለች። ከዚህ ታሪክ ጋር በተያያዘ ነው እንግዲህ የሆሊውድ አክተሮች ወይም ደግሞ የሆሊውድ የፊልም ፕሮዲውሰሮች አንድ ፊልም ለመስራት አስበዋል። በዋነኝነት ግን የፊልሙ ዋና ጭብጥም የሆነው የዚህች ሴት የሰላሳ አመት በሰላሳ አመት ውስጥ የተከሰቱት ነገሮች ናቸው። እና በጣም የሚገርመው ይች ሴት ከዚህ የረዥም ጊዜ የኮማ ቆይታ በኋላ ራስን የመሳት ቆይታ በኋላ ስትነቃ ልጇ በጎልማሳነት በአርባዎቹ እድሜ ክልል ውስጥ ሆኖ ሚስት አግብቶ ወልዶ የልጅ ልጆች ሁላ አይታለች። እና ልክ አልጠበቁም ባለቤቷ ሲናገር ካጠገቧ ነበርኩኝ እና ከዚህ ሁላ ጊዜ በኋላ ትነቃለች ብለን አልጠበቅንም። ራሷን ስታ በነበረበት ጊዜ የተለያዩ ሕክምናዎች ሲደረጉላት ቆይተዋል። ከሂፕ ወይም ደግሞ ይሄ የጎድን የእግር ሰውነቷ እየላመ ስለነበረ ብዙ አይነት ሰርጀሪዎች ሁሉ ቀዶ ጥገናዎች ሁሉ ተደርገውለታል። ና ድንገት ስትነቃ ቴሌቪዥኑን ክፈትልኝ ነበር ያለችኝ። ና እሷ የነበረችው ልክ ያኔ ወደ እንቅልፍ የሄደችበት ዘመን ላይ ነበር። ና ስታይኝ ሌላ ሰው ነበር የመሰልኳት። ከዛ በኋላ መስታወትን እንድናመጣላት ጠየቀችን። መስታወት ስናመጣላት ራሷን ለማጥፋት በቃ እንዴት እንደዚህ ይሆናለሁ ምንድን ነው እኔ ላይ የተከሰተው ብላ ነበር ያሰበችው። ና ልጄን ሂድና ከትምህርት ቤት አምጣው አለችኝ። አሁንም አልተቀበለችውም ነበረ በዚህ እድሜ ላይ መሆኗን። ና ከባድ ጊዜ ነበረ። 30 አመታት ብቻ ሳይሆን ከዛ በኋላ ያሉት ጊዜያት ከባድ ነበር ይላል። ግን በዋነኝነት የፊልሙ ርዕስ ወይም ደግሞ የፊልሙ ዋና ታሪክ በዚህ ጉዳይ ላይ ያተኩራል ማለት ነው። የሚገርም ነው በጣም። 30 አመት ደግሞ በጣም ብዙ ነገሮች የሚሆኑበት ነው። አንድ ግን ደስ ያለኝ ነገር ሴትዮዋ ስትነቃ ቢያንስ የነበራትን ትውስታ አላጣችም። ልጅ እንዳላት ታውቃለች፣ ቤተሰብ እንዳላት ታውቃለች፣ የት እንዳለች ታውቃለች። እና ቢያንስ ይህም አንድ ቀላል ነገር አይደለም። ምክንያቱም አንዳንድ ጊዜ የተለያዩ ፊልሞች ላይም እንደውም ታሪኮች ተሰርተዋል አይደል? ይሄ ሜሞሪ ሎስ ያጋጥማቸዋል በተለያዩ አደጋዎች፣ በተለያዩ ችግሮች አማካኝነት፣ በመኪና አደጋ ሊሆን ይችላል፣ በተለያየ አማካኝነት ይደርስባቸውና ባል እንዳላቸው ልጅ እንዳላቸው ሁሉ ይረሳሉ። ግን እቺ ሴትዮ አለመርሳቷ ራሱ ይገርምናል። ባለቤቷ እንደውም ሲናገር በእነዚህ ሁሉ ጊዜያት ልጆቻችን አድገው የልጅ ልጅ አይተዋል፣ የቪየትናም ጦርነት አብቅቷል። ወታደር ነው ባለቤቷ ና የቪየትናም ጦርነት አብቅቷል፣ ኒል አርምስትሮንግ ጨረቃ ላይ ደርሶ ተመልሷል። ና እሷ እንቅልፍ ውስጥ በነበረችባቸው ጊዜያቶች ና በፍጹም ልክ ከሞት የመመለስ ያህል ነው ለእኔ የሚል ነገር ነው የተናገረው። እሷ ከነቃች በኋላ ግን ብዙ አልቆየም፣ በእውነተኛው ታሪክ ማለት ነው ከ3 አመት በላይ አልቆየም፣ ህይወቱ አልፏል።
አዎ የሱስ የሱም ያው ሁሉ ላይ በህይወት ይለች አዎ ካልኩሌት ሲደረግ ያው ግን በነገራችን አንድ ፊልም እንደው ማስተዋወስሽኛል ብስሬ እሱን 51st dates ምናልባት መጻፍ ያነበበላት ትዝካላችሁ ማለት ነውና ትልቅ ሰው ሆኖ ልጅ በወጣትነቷ ነው እንደዚህ ወይ ነገር ያጋጠማት ታውቂ አክተሮች ናቸው ግን አሁን ሁሉ ብሎብ ነው ቢያንስ ወደ ውጪ መናፈሻ ቦታ ይወሰደ የታዩ ዲያሮች አነብላታል እንድታስተውስ ምታረጋቸው ነገሮች ሞካክራል ሰውየው ብዙ ነገሮች ተወዳቸዋለች ብሎ የሚያምንበት ነገሮች ይተርክላታል ግን ምንም ልትነቃለት አትችልም ያንን ነገሮች ሁሉ ያደረገ ነውና አንዳንዴ በቃ የሰውት ትግስተኝነት በጣም ደስ ይላል ለሚወዱት ሰው አሁን 30 አመት ሙሉ ያክል እንደተንከባከባትም ጭምር እንዳለን የቤተሰቦቹም ድጋፎች ይኖራል የልጆቹም ጭምር ማለት ነውና ወደ ፊልም ሲቀርብ ደግሞ እንደያ ነገር ያጓጓል ከታሪኩ በላይ በርግጥ በላይ አይደለም ከታሪኩ ቀጥሎ እኔ በጣም የመሰጡኝ የሆሊውድ የፊልም ባለሙያዎች ናቸው የፊልም ፕሮዲውሰሮች ናቸው ለአግራችን የፊልም ባለሙያዎች ጥሩ ምንድነው በርግጥ ይሄንን መከታተል የሚችል ሰው ካልሆነ በቀር ትምህርትም ላይሆን ይችላል እንጂ ጥሩ ማሳያ ይመስለኛል አሁን በተለያዩ ፊልሞችን ብትመለከቱ በርግጠኝነት ተመልክታችኋል ትክክለኛ እውነተኛ ታሪክ ላይ መሰረት የሚያደርጉ ፊልሞች በተለይ ታሪካቸው ጥልቀት የታሪካቸው ስበት እየታየ ይታደናሉ ሆሊውድ ያደናል እንደዚህ አይነት ታሪኮችን ይሰራልና ምንድነው ይሄ በጣም ዝነኛ የሆኑ ሰዎች ላይ ሆኑ ይችላሉ በታሪክ የሚታወቁ ላይ ሆኑ ይችላሉ በታሪክ የሚታወቁን ማለት ነው አንዳንድ ጊዜ ወይ ስልጣን ላይ ሆነሽ ወይ ደግሞ በኪነ ጥበብ ዓለም ውስጥ ብቻ በሆነ የዝና ማማ ላይ የተቀመጡ ሰዎችን ታሪክ ሳይሆን ከዛ ውጪ ያሉ የጉዞ ገጠመኞች ሳይቀሩ በጣም የተለዩትን ወደ ፊልምነት የመቀየር ልማድ አላቸው እነሱና ስቶሪ የስቶሪ ሄም ነው ክሪኤቲቭ የሆነው የፈጠራው ታሪክ በሚያጥርበት ጊዜ እነዚህ መንገዶች በጣም አዋጭ ናቸው አሁን በአገራችን ሲኒማ ላይ የምንመለከተው ይሄንን ነው በጣም የበሰሉ ታሪኮችን ማግኘት የቸገረበት ዘመን ላይ ስለምንገኝ ፕሮዲውሰሮቹ እንደዚህ ያሉ ታሪኮችን ለዳይሬክተሮች እየሰጡ ቢያንስ የማሰራት ትሬንዱ ቢኖር እኔ እመርጣለሁኝ እውነቱን ለመናገር ማለት ጎበዝ ዳይሬክተሮች አሉ ምናስተውሳቸው ቁጥራቸው አነስተኛ ሊሆን ይችላል ግን እነዚህ ዳይሬክተሮች እውነተኛ የሆኑ ታሪኮች ላይ በተለይ ሳቢ የሆኑ ምንድነው እነዚሁ የግለሰብ ታሪኮች እውነተኛ ስለሆኑ ብቻም ሳይሆን የታሪኩ ጥልቀት እየታየ በውስጡ ያዘለው ሐሳብ እየታየ ወደ ፊልምነት የመቀየር ነገር ቢኖር ጥሩ ነው ምክንያቱም በጣም ሰፊ አማራጭ ነው የሚሰጠው ክሬቲቭ የሆነው ነገር ብዙም ይሆነልን ስላልሆነ ወደዛኛው ደግሞ ትንሽ ሺፍት ብናደርግ ከነሱ ጥሩ ተመክሮ ብንወስድ እኔ አሪፍ ይመስለኛል እና ይሄ አሁን ታሪክ በእርግጠኝነት እነዚህ እንደማንኛውም ተራ ግለሰብ ናቸው እነዚህ ሰዎች ዝነኞች አይደሉም በታሪክ ስፍራ ላይ የተለየ ስልጣን ላይ ተቀምጠው ቦታ የያዙ ሰዎች አይደሉም የሚታወቁ ሰዎች አይደሉም ግን ፊልም ሊሰራላቸው ነው ሲ እና ይሄ በጣም ደስ የሚል ነገር ነው እና ለኛም ፊልም ጥሩ የሚያጋባው ነገር አለ ብዬ አስባለሁ አዎ አዎ ስማ ያው ሰሞኑን ግን አሁንኛው እንዳለ ሆኖ ሲያልኩ ትክክል ሆኖ ግን ከምንም በላይ ደግሞ የሰሞኑ ያለው ችግር ቴክኖሎጂ ነገር እዛ ላይ ቢያተኩር ደግሞ ከምንም በላይ የፊልሙ አካባቢ ያሉት ማለት ነው የውጭው ዓለም ተሞክሮን የዚህ የፊልም ምን ፓይሬሲ ነው ምንለው የሚወሰዱባቸው ማለት ነው እና እየተወሰደባቸው በየቀኑ ምን በየሳምንቱም ስለሆነና መጀመሪያ እሱን ነገር ደግሞ በረምብ እንደው ቢያስቡበት ቢነጋገሩበት ሙያተኞች በተየውጭ አገር ተሞክሮችን ማግኘቱም ብዙም ከባድም አይደለምና ከዛ ደግሞ እንደዚህ አይነትና ሌሎችን በጣም በርካታ ያለው አይ ቀዳሚው ፊልሙ ነው ስለዚህ በርካታ የሚሰረቀው ነገር ነው ግን መስራት ይችላል ዞሮ ፊልሙ እየተሰራ ነው ፊልሙ መስራት አይቀርም ፊልሙ መሰራቱ አይቀርም ከዛ ፊልሙ በህጋዊ ባልሆነ መንገድ እንዳይሰራጭ የሚደረገውም ጥረት ዞሮ መቀጠል አለበት ሌሎች ተያያዥ ነገሮች አሉ ያው ግን ዞሮ ተመልካቹን መምጣት አለበት ራሱ ለማሳየት የፊልም ፕሮዲውሰሮች ለመነቃቃትና የፊልም ስራ ለመስራትም ጥሩ ታሪኮች መመረጥ አለባቸው ካለበለዚያ እንዴት ነው የምታሸንፈው ለማሸነፍ መጀመሪያ በሐሳቡን ጥሩ ሐሳቦችን ይዘህ ጥሩ ታሪኮችን ካሁን
እንዲህ አይነት ታሪኮች እኛም ሀገር ያው ይሄ ኮፒ ፔስት የሆኑ ታሪኮች ላታገኝ ትችያለሽ። 30 አመት ሙሉ ሳትነቃ የቆየችን ሴት ማግኘት ሊያስቸግር ይችላል። ግን ደው በሁሉ አዲስ ራሱ ያወራናቸው የተለያዩ አነጋጋሪ የህክምና ታሪኮች ይኖራሉ፣ ከፍርድ ቤት ጋር የተገናኙ ታሪኮች ይኖራሉ። እነተኛ ታሪክ ሆነው በአንድ መደበኛ አንድ ቤተሰብ ውስጥ የተቀመጡ በጣም የሚያነጋግሩ ብዙ ትርጉም ያላቸው በብዙዎቻችን ህይወት ውስጥ ሊመጡ የሚችሉ ራሳቸውን ችለው የምንድነው የታሪክ ቅርጽ ራሱ ያላቸው ጅማሬና ፍጻሜ ያላቸውን በጣም ብዙ ታሪኮች አሉና እነዚህን በመምረጥ የሚያጓጉትን ነገሮች በማምጣት መጀመሪያ ተመልካቹንም ማነቃቃት እኛም አለን እኛም ጥሩ ነገር አለን ጥሩ ታሪክ አለን ብሎ ማምጣት ያስፈልጋልና ከዛ በኋላ ደግሞ ካመጣ በኋላ ልክ ሲዩም የተቀሰው አይነት ካመጣሽም በኋላ ደግሞ እየተዘረፈ እንዳያስቸግር እሱም ለፍተው እንደዛ ድክም ለምሳሌ እን ታሪክ አስበውና እንዲህ ላብን አንጠፍጥፈ ለፍተ የደከምክበትን ከዛ በነጋታው ሲወሰድ ባስበው ነው ዝም ብለ ማለት ነው ቢሰራና ትንሽ ያኛውም ያም አሉ ነው ተመናገር ድካማቸውንም በምንም አይነት መልኩ አይልክ ነው። ይሄ እንደተጠበቀ እኮ ነው እንደተጠበቀ ሆኖ ግን ዋናው ታሪኩ ነው። ፊልም ማለት ታሪክ ነው ይባላል። ከታሪክ ውጪ ከሐሳብ ውጪ ምንም ነገር የለውም ይባላል። ቢፈለጥ ምን ቢል ያንዳንዱ ነገር ሲኒማቶግራፊውን ብትፈልጠው ምን ብታረገው ታሪክ ነው ወይ ሐሳብ ነው ወይ የሆነ ነገር አለው በቃ የሆነ ትርጉም ያለው የሆነ ሐሳብ ያለው ነገር ነው እንደፈለክ አርገ ብታመጣው ማለት ነው። የተሰረቀ ነገር የማይቀበል ማህበረሰብ መፍጠር ይቻላል ብያስባለሁ። ጥበቡን ማሳደግ ከተቻለ ሰው ተቆርቋሪ ይሆናል። አንተ አንዳንድ ጊዜ እኔ እየደገፍኩኝ አይደለም ስረቁ ይያልኩኝ አይደለም ግን የሚሰረቁት ለቢዝነስ ፐርፐስ ብቻ እንጂ የተለየ ኳሊቲ የተለየ የኪነጥበብ አቅም ስላላቸው አይደለም። እንደዛ ተርጎ ሊወሰድ አይገባም በፍጹም። ምክንያቱም በቃ ማንኛውም ይሄ ዘፈኖች ምኖች እንደዚህ ይሄ የኮፒራይት ችግር አገሪቱ ላይ ያለ አይደለም ሌሎቹ የኪነጥበብ ውጤቶች ላይ ያለው ችግር ነው። ፊልሙም ላይ ያለው በስርቆት ረገድ ማለት ነው እየተሰረቀባቸው ነው። ከሲኒማ ሳይወርዱ የሚያመጣው ዳሜጅ አለ። ቢያንስ ባለው ችግር ውስጥ ሆነው እየሰሩ ያሉ ሊበረታቱ የሚገቡ ሰዎች እንዳሉ ሆነው ማለት ነው። ግን ፊልሙ ራሱ መጀመሪያ የራሱን ኦዲየንስ መፍጠር መቻል አለበት። እርግጥ ያለው ኦዲየንስ የኢትዮጵያን ፊልም ብሎ ሊመጣ የሚችል ሲጀምር የኢትዮጵያ ሊባል የሚችል የሆነ አንድ መልክ ይዞ ሊመጣ ይገባል ብዬ አስባለሁኝ። እና እኔ ተቆርቋሪነቱን መፍጠር የሚቻለው መጀመሪያ የጥበቡን ደረጃ ከፍ ማድረግ ነው። ፊልም ውስጥ ያሉት ስቶሪዎች እኛን ሊስቡን ይገባል፣ ልንቆረቆርላቸው ይገባል። አይተሻቸው አሁን እኔ ሎሚ ሽታ በጣም በጉጉት ነው የምጠብቀው። እስካሁን ድረስ በሲዲ የለም። እኔ ቤቴ ቢቀመጥ የምፈልገው ፊልም ነው እውነቱን ለመናገር። በዚህ ደረጃ የሚሰሩ ፊልሞች በብዛት ሊኖሩን ይገባል መጀመሪያና ተቆርቋሪነቱም ሰው ውስጥ ይፈጠራል ብዬ አስባለሁ። ማለት ከዚህ ከተቆርቋሪነት ውጪ የሆኑ ኤክሰፕሽናል የሆኑ በጣም ብዙ ሰዎች ሊኖሩ ይችላሉ፣ ባለሙያዎቹ ሊጎዱ የሚችሉ እነሱን የተለያዩ ሜካኒዝሞች እየፈጠሩ መቆጣጠር የሚቻልበትን መንገድ መፍጠር ነው ግን